بسم الله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ የሀያት ዩቲዩብ ተከታታይ እንዲሁም የቻናል ተከታታዮች እንደምን አላችሁልኝ? እኔ ጋር አልሐምዱሊላሂ፣ በያላችሁበት ሰላማችሁ ይብዛ። ያለ ሰላም ስለታ ይላችሁ ኢንሻላ። ያው ቆንጆ ነች ያገባት ሁሉ ሸሂድ ነው በሚል ነበረ። ዛሬ ደግሞ ክፍል ሁለትን ላቀርብላችሁ ወድጃለሁኝ። ኢንሻላ ክፍል ሁለት ቆንጆ ነች ያገባት ሁሉ ሸሂድ ነው። የአብደላህ ኢብኑ አቡበከር ሰዲቅ ረዲየላሁ አንሁ ሚስት ከባሏ የሚመጣላትን እያንዳንዱ ምልክቶች ከቀን ወደ ቀን እያስጨነቃት ይሄዳል። በቅርቡ ሳልሞት አልቀርም ማለት ምን ማለት ነው? የሰው ልጅ በዚህ የደጋ እድሜው ካለምንም በሽታ የሚሞትበት ቀን መቃብር መቃረቡን የሚሰማው ከመቼ ጊዜ ወዲህ ነው? የአብደላ ሚስት ጭንቀቱ በዛባት። አብደላ ጥላቶች ይኖሩት ይሆን? እሺ ያ ከሆነ ለምን መዲናን አንለቅም በማለት ከራሷ ጋር ትሟገታለች። አብደላ ኢብኑ አቡበከር አልሰዲቅ ከውጭ ሲመጣ ያ የነበረው ጨዋታና ደስታ ከቤት ተኖ በምትኩ ሀዘንና ውጥረት ሰፍኖበታል። የአብደላ ንግግር አንድ ጥያቄ ላይ ያተኮረ፣ ሀቢብቲ ከሞት በኋላ ሌላ ባል ታገቢያለሽን? እስቲ ቃል ግቢልኝ፣ ከኔ በኋላ ሌላ ባል ሊነካሽ በፍጹም አልፈልግም፣ ፍጹሙም አያስደስተኝም ይላታል። የአብደላ ሚስት ችግሯ ይህ አይደለም፣ ችግሯ ከአብደላ ጋር ያላት ትዳር ፍቅር መተሳሰብ እና መተዛዘን ለምን ይቆጭ የሚል ነበረ። ከነቢያችን ሂጅራ በስምንተኛው ዓመት ረሱል ሰለላሁ አለይሂ ወሰለም ጣኢፍ ይወሩ ነው የሚባል ወሬ ብቻ ሳይሆን እንዳውም ለጅሃድ ሰው እንዲዘጋጅ ከፍተኛ ጥሪ ይደረጋል። ሰሃቦች፣ ሙሀጂሮች እና አንሷሮች የተውጣጡበት መሪ ረሱል ሰለላሁ አለይሂ ወሰለም የሆኑበትን በ1200 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩም ውስጥ አንደኛው አብደላ ኢብኑ አቡበከር አልሰዲቅ ነው። ያቺ ታሪካዊ ቀን አብደላ ኢብኑ አቡበከር አልሰዲቅ ከሚስቱ የሚለያይበት ቀን ከተፍ አለ። የአብደላ ሚስት በልቧ ውስጥ ማሰላሰል ጀመረች። ያ አብደላ አሁን ገባኝ፣ ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምን ሳትሆን እንደምትመለስ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ አብደላ ለመጨረሻ ጊዜ ሚስቱን የሚያይበት እርሷም ባሏን ለመጨረሻ ጊዜ የምታይበት ሰዓት መጣች። አብደላ ኢብኑ አቡበከር አልሰዲቅ ሚስቱን አይኗን ውስጥ ማየት አልቻለም። እንባም አይኑን ጋረደው። ይህ ጨረቃ የሚመስለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ። የአይኑ ላይ እንባ አልተባበረውም። መሰናበት ሳይሆን የያዘው ሰማን ብቻ ነበረ የሚጠራው፣ ኑዛዜ አልነበረም። በልቡ ግን ብዙ እያለ ነው፣ ሌላ ባል አታግቢ፣ አላህ ወፍቆኝ፣ ሸሂድ ከሆንኩኝ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይንና የልቧን የምላሷን ጉልበት አሰባስባ እንደ ሰመመን ባለበት አንደበት አንድ ጥያቄ ትጠይቀዋለች። ግን ትመልስልኛለህ አይደል? ሂደህ እስክትመለስ ናፍቆትን ስለሚያስቸግርህ ነው እንዲህ ተረበሽብሸህ የምታነባው ትለዋለች። አብደላ የዚህን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። አብደላ ሚስቱን ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱ ቃና በአፍንጫው ገብቶ ያችን አስቸጋሪ ጊዜ ለማምለጥ ሚስቱ በቆመችበት ጥላት እየሮጠ ቤቱን ለቆ ይወጣል። አሁን ሚስቱ ምላሷ ላይ የነበረው አብደላ ነበረ። ይህ ወረራ ከአንድ ታላቅ ሁነይን ከሚባል ወረራ በኋላ ወዲያው የመጣ ጦርነት ሲሆን
ሲቂፋ የሚባለውን ጎሳ አደብ ለማስያዝ ነበረ። በጣይፍ ውስጥ ሰቂፎች ምሽግ ሰርተው ማንንም እንዳያይረሰባቸው ማንም እንዳይደርስባቸው የጣይፍን ከተማ በአጥር አጥረው ለዓመት የሚበቃቸውን ስንቅ አስገብተው የጣይፍን በር ዘግተው ቁጭ ብለው ነበረ። የሙስሊሞቹንም ጦር እያንቀሳቀሰ የነበረው ኻሊድ ኢብን ወሊድ ሲሆን ነቢያችን አለይሂ ሰላቱ ወሰላም ጣይፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበረ ይባላል። ሰቂፎችንም ጣይፍ መክበቧን አይተው ከአጥሩ በበስተጀርባ ሆነው ሙስሊሞች ላይ ወስፈንጥር ያዘንቡባቸው ነበር። አቡ ማህጅን አልሰቂፍ የሚባለው የሰቂፎች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብደላን ያገኘዋል። አብደላ ከቁስሉ ክፍት የተነሳ ደሞ መፍሰስ ጀመረ፣ አልፎም ይላል። ብዙ ሳይቆይ አብደላ ያኔ አባቱና ለሚስቱ ለአባቱና ለሚስቱ እንዳለው ለእያንዳንዱ ላሄራው ተግቶ ሊሰራ ቃል የገባው ህይወቱ ለፈሰቢላህ በመስጠት ቃል ኪዳኑን ያከብራል። አባቱም አቡበከር አልሰዲቅ ረዲየላሁ አንሁ በልጃቸው አብደላ መሞት ሲያዝኑም የሞተው ሞተ ሸሂድ መሆኑ አጽናንቷቸዋል። ነገር ግን የአብደላ ሚስት ኸበሩ አልደረሳትም፣ ለቅሶዋም የሚያቆመውም ጠፋ። በለቅሶ ላይም ለባሏም ያላት ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በመግጠም የመዲናን ህዝብ አላቀሰች። አሁን በልቧ አብደላ ላይ የነበራት እምነት ከፍ አለ። አብደላ አልዋሸም፣ መሞታቸውን አውቆ ነበረ፣ የነኝ ግን ያልገባኝ አለች። ለአብደላ የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ ኢብኑ አቡበከር አሰዲቅ ጋር ያሳለፈችውን ፍቅርና መታዘዝን እንዲሁም ልዩ ትእዛዞችን በማስታወስ ቆየች። ኢህዋኔ ወአህዋቴ፣ ይቺ በታላቅ የሸሄድ ቂሳ ታሪክ ውስጥ የገባ ሴት ስሟ ማን ነው? አቲካ ስትባል ቅጽል ስሟ የሸሄዶች ሚስት ነው። የሸሄዶች ሚስት አሁንም አቲካን የሚያገባው ሸሄድ ነው ማለት ነው። አቲካ ከባሏ ሸሄድ ሆኖ ከሞተባት በኋላ የሀዘን ቀናት በመጠኑ እየተቋቋመች ከባሏ አብደላ ጋር ያሳለፈችውን ውስን ቀናቶች እያስታወሰች ተጽናንታ ነበረ። በዚህ ላይ አንድ ያለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላ በፍጹም የማትጠብቀው ነገር ይከሰታል። ከአብደላ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችውም። ነገር ግን ለትዳር ፍልጓት ብቻ ሳይሆን የፈለጋትንም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አህላቃና ድኗ ማንንም ወንድ ቢማርክም ይህን ያህል ተካብዶ ከሰሓባዎች ውስጥ በመጀመሪያው ሰይፍ ሰፊ ውስጥ የሚገኙት ብርቅና ድንቅ ከሆኑት የእስላም መሪዎች ውስጥ አንዱ ሰው የሚያስታውሳት አልመሰላትም። ይህ ሰሓባም አግባት በምን እድሏ ነበረ? ነገር ግን ለአብደላ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቱንም ምን ልታደርግ ነው? ለአግባ እንኳን ብላ ብትወስን አብደላ ሸሂድ ሆኖ ከሞተ በፊት ሌላ እንዲያታገቢ ቃል ሲያስገባት የሰጣትንም በፍራፍሬና በአትክልት የተሞላበት መሬት በምን ታድርገው? እኚህን ታላቅ ሰሓባ በሚናገሩት ንግግር አላህ አላሳፈራቸውም። ደግፏቸው ዋሂድ አውርዶ በቁርአን ውስጥ ለዘላለም ይታወሳል። እሷን ግን ለትዳር ፈልጓት እንዴት እምቢ ትበላቸው? እንዴት ታሳፍራቸው? የአቲካ ሀሳብ ተበታተነ። ኢንሻላህ ይቀጥላል። ክፍል ሶስትን በቀጣይ ይዤላችሁ እመጣለሁኝ። እዚህ ላይ ይበቃኛል። ወአሰላሙ አለይኩም ወረህመቱላሂ ወበረካቱሁ።